በአሁኑ ሰዓት እንደምትመለከቱት የ18ኛው ዓለም አትሌቲክስ ሻምፒዮና የኢትዮጵያ ልዑካን ቡድን ከፍተኛ የሆነ ዝግጅት ያከባበል ዝግጅት ተደርጎለት ከስካይላይት ሆቴል ሊወጣ በዝግጅት ላይ ነው የሚገኘው። ስለዚህ እንደምትመለከቱት ሰልፋቸውን ይዘዋል እና ሊወጡ በዝግጅት ላይ ነው የሚገኙት። ዝግለፍቴ ጎይቶም ታየኛለች የማራቶን ጀግና አምራት ቶላ ሌላው የማራቶን ጀግና ለተሰንበት ግሌ የአስር ሸዋ ጀግና ጉዳፍ የአምስት ሸዋ ጀግና እዚህ ጋር የምታያቸው በሙሉ ባለሜዳሊስቶች ናቸው። ዲፕሎማ ሜዳሊስት ይህንን ቡድን ለመቀበል ዝግጅት ተደርጓል። ከፍተኛ ዝግጅት ነው የተደረገው። ስለዚህ ይሄ ቡድን አሁን ሙሉ ቀንም ሳይሆን እስከ ግማሽ ቀን ድረስ አሁን ለዶክተር ደስታ ለመምጣት በዝግጅት ላይ ነው የሚገኘው። የማርሽ ባንድ ተዘጋጅቷል። ማርሽ ባንዱ ከፊት ለፊት ነው የሚገኘው። Thank you.
ሰዓት Thank you.
እንኳን አደረሳችሁ እንኳን አደረሰን እንኳን ለ18ኛው መላው የዓለም አትሌቲክስ ሻምፒዮን ድል ውጤት በቅተን ለዚህ ቀን በመድረሳችን ኢትዮጵያ አምላኳን ታመሰግናለች። ተደራቢ ድልነቱ ዛሬ በሀገራችን የምስጋና ቀን ጭምር ነው። የምስጋና ቀንና ይሄ የአትሌቲክስ ድርቡት የታችን ተደማምሮ መምጣቱ የምስጋና ቀናችን ከፍ ያደረግልናል ያደረግልናል። አሁን በኢትዮጵያ በድጋሚ አምላኳን ታመሰግናለች። እባካችሁ እልልታውና ቦታው ግን አንሷል። በመካከላችን እልልታው የሚሰማው የደራርቱ ብቻ ነው። እንዴት ነው ሌሎቻችን እልላለ? እስኪ አንድ ጊዜ እንገመው። በጣም አመሰግናለሁ። በእጃችን እናጅቦ በእጅ ጭብጨባ እንዜባካችሁ ኧረ አይሰማም። ይህን ያህል ሰው ያለው ባይታይ አንድ ጊዜ ልገቦ። ከዚህ ሰዓት ቀድሞ የአበባ ስጦታ ያበረከቱ አካላትን ስም ዝርዝር ለመጥራት እወዳለሁ። የአዲስ አበባ አትሌቲክስ ፌዴሬሽን ለዚሁ አበርክቷል። የኦሮሚያ ፖሊስ አትሌቲክስ ስፖርት ክለብ አበባ ጉንጉን ለዚሁ አበርክቷል። የኢትዮጵያ አትሌቲክስ ኤሌክትሪክ አትሌቲክስ ስፖርት ክለብ፣ የመከላከያ አትሌቲክስ ስፖርት ክለብ፣ የአማራ ፖሊስ ስፖርት ክለብ፣ የኢትዮጵያ አንጋፋ አትሌቶች ማህበር፣ የአዲስ አበባ አንጋፋ አትሌቶች ማህበር እና የኢትዮጵያ አረንጓዴ ጎርፍ አትሌቲክስ የበጎ አድራጎት ድርጅት፣ የኦሮሚያ ህብረት ስራ ባንክ፣ የአዲስ አበባ አሰልጣኞች ማህበር በጣም እናመሰግናለን። እንደዚሁም የዓለም አቀፉ አትሌቶች ማህበርም እንደዚሁ አበባ አበርክቷል። በጣም እናመሰግናለን። ይሄ ማለት ለተገኘው ድል ፈጣኝ ነው ሳይሆን ለማስታወስ ከፍ ለማድረግ ነው። ድሉ በራሱ ከምን በላይ ከአበባም ከምን በላይ በቂ ነገር ነው። ስለዚህ ድሉን ላስመዘገባችሁ ድሉ እንዲመጣም ከፍተኛ ጥረት ላደረጋችሁ አሰልጣኞች፣ የቡድን መሪዎች፣ ሁሉም ተሳታፊዎች ከአስተዳደር አካላት ጨምሮ ሁሉንም አመራሮች ምን በጣም ኢትዮጵያ ታመሰግናችኋለች። አሁን በመቀጠል የ18ኛው የዓለም አቀፍ አትሌቲክስ ቡድን የኢትዮጵያ ቡድን መሪ አቶ ተፈራ ሞላ ምስጋና እና መልእክት ያስተላልፋሉ። እባካችሁ በክብር እንቀበላቸው። ባሉበት ሆኖ ለሚዲያ ምዲያመድ ባሉበት ሆኖ በዚህ ታላቅ የኢትዮጵያ ሕዝቦች የድል ብስራት መድረክ ላይ ለመላው አትሌቶቻችን የቡድኑ አባላት እንዲሁም ዛሬ ያበረከታችሁት ስጦታ ለመላ ኢትዮጵያ ህዝባችን በመሆኑ በመጣው ድልና ውጤት ሁላችሁም እንኳን ደስ አላችሁ እንኳን አደረሰን ማለት ነው። ይህ ስጦታ የኢትዮጵያ ህዝብ ስጦታ ነው። በውድድሩ ወቅት በነበረው ሂደት ሌሊት ቁጭ ብላችሁ ያደራችሁ እንቅልፍ ያጣችሁ አንዳንዴ ቁራቆች ሲሮጡ አብሯችሁ አብራችሁ ያሮጣችሁ ሲጨፈረጨፈራችሁ ሲባለት ያረቀሳችሁ የኢትዮጵያ ህዝቦች እና አጠቃላይ አትሌት ወዳጆች ደጋፊዎች ሁላችሁም የይህ ውጤት መሰረትና ምንጩ የእናንተ ድጋፍ ነውና ለኔ ነገር ተጨማሪ ኢትዮጵያ ከካፒታ ጉዞ የሚደርስ የለም። ካፒታችን ይቀጥላል። ሁሌ ማሸናፊዎች ነን። አመሰግናለሁ።
ለመሄድ እኮ ነው። በጣም እናመሰግናለን የሁሉን መሪውን።